ሲበላ ምናም ሲል ድምጽ የሚያሰማ ሰው አይደብራችሁ? ባላ ይሄ ደግሜ ባላ ይሄ እንደሰረከቀን አይደል ድያስኩ እኮ ሙሉ ምንድን ነው ስልካችሁ ላይ ምን በቃ ይል ቀሚስ ምናምን ማነች እንደዚህ ሜካፕ አምና እየሾፋችሁ ነው አይደለም ወቃት ምን ይሉ ነው ምታሰማው ሁሉ የሆነ ነገር ምን ነው ኮሮና ይሄ ደግሞ የሆነ ነገር ሳይመልስልኛው ኮሮና ደግሞ ርቀቱ መንግስትም እንደዚህ በታት ነው እንደ በቦምብ ይበተነን ነው ይመስለው እኮ ኧረ በጣም በላ ከኔ ጥቅም አንጻር ነው ይሄ ሆኖ ምን ነው ግን መቼ ነው ነገር ምን አለበት ስብስብ ቢያረግልኝ እንደ ዶሮ ስብስብ በረደን እኮ ለራስ ለናኩሉ ደስ ነሽ ነው ለኔ ነው የምትለው እንዴ ለራሳችን ጤና ሲባል እኮ ነው እንደሱ ማሰብ ምን ጀምርበት ቀን እናፈቀኝ አራባቹ ይሁን ነገር እና ብላ እንዴ እነዛስ ያረው ደዘ ይቅርብ እዚህ ቤት ደግሞ ምግብ አለ እንዴ በእናትህ ሆነ እኔ ማስበላ ሁሉ እንዴት እንደሚናፍስ ያከለ የዚህ ቤት ምግብ አንደኛ ምናምን ስት ያልነበረ ማረዝም በእናትሽ ሰይቱ ነው ሆነ ነገር ብቻ እዚህ ቤት ነው ምግብ መብላት ነው ያልስ ነበር ሲገር ታድያ አሮ ደዛ በእናትሽ ቢቸገር ነው እንዴ እዚህ ሀገር ምግብ ቤት አለ እንዴ ጭራሽ የውጭን ገምሻለሁ ያልክ ባለው አረ ምን ለማለት ፈልገሽ ነው እና ያው መልኩ ራስ ፈረንጃ እንደ ይመስል በቀላ ነው አረ ያው እኮ ምን ባይገኝም እኮ በፊልም ምናምን ይታያል አረ እንዴ ዛሌ አንኩ ባይ አይደለም አበቀመሰ ነው ታዲያ እኔ ደግሞ ዋሊያ ስለውጪ ሲያወራ አይቻላቅም ለዛ ነው ግራ ገባኝ መሰልኩሽ ያገርሽ ወይ ሀበሻ በጣም ታሪካ ይነን እኮ ምንም ነው ወይኔ እናንተ ምን ይሻለ ዛሬ ደግሞ ይሄን ጫማ በእናትሽ ያት ማናት ያት በእናትሽ እቺ ነው ፊልም ዛሬ እንዴት እንደለበሰች ቻታ ወይኔ ስታምር በጣም ታምራለች ማነው በጣም ነው ታም ተዋኗ ራሱ ነው በጣም ነው ማደንቃ አንደኛ እኮ ናት እስኪ አሳይ በጣም ነው ኮንሰንትሬት አርጋ የምትሰራው አራኔ በጣም ነው ታስጠላኝ ደግሞ ሴት ልጅ እንደዚህ ስትለብስ ጀመረ ደግሞ በጣም ነው ይደብረኝ አትመቸኝ ምን ልትለው አይ እንደዚህ ሁለቱ እንደሆነ ሰው መዘርጠት መቼም ነው አይሰራም አራ በእናትሽ ተይ እንዴ ሁሌ ትችት ሁሌ እኔ ይኸውልሽ የሆነ በቃ ቦለል ያለ ቀሚስ ለብሳ ሳር መሀል አበባ በተነ በተነ ያረጋል አባጫ አባጫ እርቅ እኮ እዛ ሳሩ መሀል እሱ ልብሱ ሰው የሌለውን ነው የሚፈልገው እኮ ለዛ ነው እሱንም ቢያገኝ በነገርሻ ከመተቸት ወደ ኋላ ይመስላል ወኖ አግን ሲያስጠላ እኔ ልብሶቿን ነው ወደው እንጂ ስትተውኑ ይሁን አይሁን ድምጽ አላት አሚን ሲያስጠላ በጣም ምደብረኝ በእናትሽ ልብሷ ብቻ ነው ምርጤ እኔ በጣም ነው ማደንቃት በነገርሽ እንጂ በርግጥ ከራስሽ ውጪ ምትሽ እኔ ትወኗ በጣም ነው የሚደብረው ከራስሽ ውጪ ደስ ይላል ተናቃት አለ ወይ ልቅሱን ተውት ነው ስሙኝማ ነገ ለምን ግን ደም አንሰጠው ደም ቀም ጥሩ አሳብ ከምንሽ ላይ ነው የምትሰጪው እንዴ ደም ለመስጠት ምን ከምን ያስፈልጋል? አይ እኔ እንጃ። ልብ ነው የሚያስፈልገው። አይ እኔ ሄደሽ እዛ ሰተሽ ብስኩቷንና ምሪንዷን ብትጠጫሪ እነሷን አስበሽ ይሆናል የምትሄጂው። ያበሻ በእናት እንደው ፍቅሩን በየቤቱ ተነፋፍኩ በአደባባይ ደም ልገሳ ምናምን ሲ አያስጠላም? አሪ መስለሽ ሄደች በእናት። ደም ልገሳው እኮ አንዱ የፍቅር መገለጫ መሰለኝ መቅዲ። በዛ ላይ ሳሳቺ የሰጠብ ያውራ ምን ጆሮ ታዲያስ? ኦራ በይዘይ ቤት እሱ አይደለም ባክሽ ጫዋታ እና ምንድነው እሺ ቶ ይለግስ እኔ እኮ ማለት ይለግስ ይዲ አካብድ ምና ሶሻል ሚዲያ ላይ በቃ እንዲዘርግቶ ጣውላ መስሎ እንደዚህ ግን እኮ ሰማይ ይሰጠኝ ያወራ ምን ጭቅ ከዛ ይለጥፍልሽ እና ወሬ ቱሪና ፋራ በስማ በነገር ላይ እንዳትጭ ብሎ ከሚያወራ ማለት ነው እሱ ሰጥቶ ፖስት ያደርጋል ሰጣርግ ያወራ ነው እኮ ሰጥቶ ያወራ ሰው ምን ችግር አለው አረ ሚሪንዳ ለመጠጣታ እንዲያዳም ይዛሚ ቴንክ ዩ ያቺ ፕላስቲክ ሚሪንዳና ቁርሱን ጣርጎ ሊመጣ ሳይ በላይ ይድልና ሚሪንዳ ይተሰለ ነው ልበል እነሱ ያስመሰለ ከሆነኛ ከመስጠት ምን እንደሚያግደ ምን ሰጣለው ነው ባደባባይ ሰጣረ ግን ያቃጠላችሁ ነገር አለው ለሰምስማን በጣም እንጂ በጣም ነው ግምታናደርኩ ከባድ ትሾፋለሽ እ ማግሊ ከባድ ይሁን በእናት እኔ ደግሞ በጣም ይገርመኝ አንዱም ትችታችሁ ምክንያት አለ መኖሩ እስኪ አንዳንዴ እንኳን በመክንያት ላይ ተመስርታችሁ እስቲ አንተ ደም ሰጥተካል በዛ ላይ ሁሉ ነገር ተችታችሁ እኔ ምሪ እንደው ነው ተዝሚል ደግሞ አስመሰል ነው እንጂ ሁሌ በቃ እያስመሰልን ዛ ደም ምናምን የሆነ መርፌ ምናምን እንደዛ ነው ታስ አስመሳይ ብቻ አዎ ቃ በቤት ሽፋድሽ ምናምን ሰጡ ችግር የለውም ግን እስኪ
ፎቶ ምናምን ያላ ይሆነ ይደብራል። እዚህ ሌላ ፎቶ የተነሳ ከሰጠ አንተ ፎቶ ሳትነሳ ለምን እጅሽም ብቻሽ ወይ እንገንዚውና ብቻው ልጅ ፎቶ ሳትነሳ ኮስት ትችላለ ግዴታ እኮ አይደለም። እናቃቸዋለን በእናት በስማ ሲጀምር ደም ለመለገስ ሄዱ ሞባይላቸውን ሰልፊ ስቲክ ምናምን ይዘው አመሩት እነሱ አጥንት በቆ ነገር አርጋፉ ለምን አሰጡ ነው ከለቀ እናንተ ለምን አሰጡ አረጋም መስላለሁ ነው እያስመሰልኩ አርገው ተነሱኛ እኮ ያወራን ያለ ነው። አንዳንድ እስኪለ ነገሮች ሚዛን ያመለካከት ይኖራችሁ እንዴት ሁሉም ነገር የሚተቸው ነው አንድ የሚደገፍ ነገር አይኖርም ብዙ ከጤናችሁ ማንጻር ግን ይሄን ነገር ልታስቡበት ይገባል። ሁሌ ሰው እንደተቸ አይኖርም እንዴ በጣም ደግሞ ችግራችን ሲነገረን ደግሞ ለምን ብለን እስኪ እናስብና ወደ ውስጣችን እናስገባ እንዴ ሁልጊዜ እኮ ሰው ለእናንተ ብሎ እኮ ነው ችግራችሁን የሚነግራችሁ እንዴ ምክንያታዊ መሆን ይሄን መልመድ አለብን። እኛ ጓደኛችሁ ነግራችሁን ካልሰማችሁ እኮ ከሌላ ሰው ጋር እንዴት ነው ተስማምታችሁ እንዴ እሱን ነው ማለት እኮ ለነገሩ እኮ አንዳንዴ እውነታችሁን ነው ሽ ነገር ሁሉ ነገር ተታችሁ ታዲያ ምክንያታዊ ደግሞ አይደለንም ሁሉ ነገር ስናነሳው አትንሱ አሬ ሙዴ ነው እኔ ሙዴ ነው በቃ ልቀቁኛ አይ ሙዳችን ባክና ስትራክልን ምንም አይጠቅመን ምን አደረ ነው ትርፉ ምን አናደደን የማናቀውን ምናቀውን ነገር እየፈጨ ሺዛ ላይ ግን ሳር ላይ ያዩዋት ቺ ከመጣች ተዋሉ አበባ ያዘች አንተ ከሷ አታልፍ አንተ ከሷ አታልፍ ቀፈነ ማረጋ